በቆመው መካከል እሱ ራሱ እንዲገባ ጌታ ኢየሱስ በሰማይና በምድር መካከል እንደገባ ዛሬም እንዲገባ እንጠይቀዋለን ሁለታቸውን አስታረቀ እንደሚል መታረቅ እንዲሆን እንጸልያለን የእግዚአብሔር መልካምነት በወገኖቻችን ላይ እንዲሆን በኢየሱስ ስም እንጸልያለን በጌታ በኢየሱስ ስም እንለምንሃለን በጎነት ይሁን እግዚአብሔር ሆይ ባንድ ጉዳይ እንጸልያለን ምንድነው የሚለው የእግዚአብሔር ቃል ባንዳች ነገር ምን አትበሉ አትጨነቁ ነገር ግን በጸሎትና በመልጃ ልመናችሁን በእግዚአብሔር ፊት ምንም በሉ አስተውቁ እንጂ ይላል ስለዚህ እኔ እዚህ ሀገር ጉዳይ ስለሚያስጨንቀኝ መፍትሄው ደግሞ ያለው ጌታ ደግሞ በጸሎትና በመልጃ ምን አድርጉ አስተውቁ ስላለ እናስተውቃለን ዛሬ እናስተውቃለን ምንም እንኳን ጌታ በመካከላችን በመገኘቱ እጅግ ደስ ቢለንም ደሞ ደስታችን ግማሽም የሚያደርግ ነገር አለ ደስታችን ሙሉ እንዳይሆን ፍጹም እንዳይሆን የሚያደርግ አለ ዝም ብለን መደሰት ይከብዳል ሰውዬ ሞት ተደግሶለት ፍጅት ተደግሶለት ስለዚህ እንጸልያለን በእግዚአብሔር ፊት እግዚአብሔር አምላክ የምህረት አምላክ የቸርነት አምላክ ጣልቃ እንዲገባ እንጸልያለን በዚህም በዛም ሆኖ ጎራ ይዞ በቆመው መካከል እሱ ራሱ እንዲገባ ጌታ ኢየሱስ በሰማይና በምድር መካከል እንደገባ ዛሬም እንዲገባ እንጠይቀዋለን ሁለታቸውን አስታረቀ እንደሚል መታረቅ እንዲሆን እንጸልያለን በደሙ መታረቅ እንዲሆን እንጸልያለን በደሙ ሰላም አድርጎ እንደሚል ሰላም እንዲሆን እንጸልያለን ስለዚህ ሁላችሁም ልባችሁን በእግዚአብሔር ፊት አፍስሱ ሰላም ይሁን የልከኝነት የበቀል የጥላቻ የንቀት መንፈስ ከመድራችን ላይ ይነሳ አሜን የእግዚአብሔር ምህረትና ቸርነት ከዚህ ሰዓት ጀምሮ ለመድራችን እንዲወርድ እንጸልያለን አሜን እንጸልይ ሁላችንም እግዚአብሔር ቸርነትና ምህረትን በመድር ላይ እንዲያደርግ በርግጥ ይሄ መጨረሻ ዘመን መሆኑን አንረሳም ህዝብ በህዝብ ላይ የሚነሳበት ወንድም በወንድሙ ላይ የሚነሳበት ዘመን መሆኑን አንረሳም ሆኖም ግን እግዚአብሔር ደግሞ በመረቱ ብዛት ክፋትን ጊዜ ይገድባል ክፋትን ይገድባል አመጻን ይገድባል የሚጸልይ ህዝብ ሲኖር ለስለዛ ህዝብ ሲል እግዚአብሔር ማይቀር ነገር ቢሆን እንኳን ያዘገየዋል እኛ ባይናችን ማየት ማንፈልገው ነገር በዘመናችን እንዳይሆን እንጸልያለን የእግዚአብሔር በጎነትና ቸርነት እንዲመጣ እንጸልያለን የእግዚአብሔር መልካምነት በወገኖቻችን ላይ እንዲሆን በኢየሱስ ስም እንጸልያለን ለኦርቶዶክስ ቤተክርስቲያን እንጸልያለን የእግዚአብሔር ምህረት እንዲበዛላት እንጸልያለን በጎነቱ እንዲገለጥላት እንጸልያለን የቸርነት እጁ እንዲዘረጋላት እንጸልያለን አባት ሆይ በኢየሱስ ክርስቶስ ስም ለብልጽግና ፓርቲ እንጸልያለን በጌታ በኢየሱስ ስም ጥበብና ማስተዋል እንድትሰጣቸው እንጸልያለን ለመሪዎች እንጸልያለን በጌታ በኢየሱስ ስም ማስተዋል ጥበብ እንዲበዛላቸው እንጸልያለን እግዚአብሔር ሆይ ያንተ እጅ ተጽኖ በላያቸው ላይ እንድትሆን እንጸልያለን የሚያደርጉት ሁሉ ካንተ ዘንድ ለበጎ እንዲሆን በኢየሱስ ስም እንጸልያለን መልካም ተጽኖ ጌታ እግዚአብሔር ሆይ በፖለቲከኞች ላይ እንዲሆን እንጸልያለን መልካም ተጽኖ ጌታ እግዚአብሔር ሆይ በአክቲቪስቶች ላይ እንዲሆን እንጸልያለን መልካሚቱ ተጽኖ በህዝብ ላይ እንዲሆን በኢየሱስ ስም እንጸልያለን አባት ሆይ ከዚህ በላይ ደም አይፍሰስ አባት ሆይ ከዚህ በላይ ግፍ አይሁን አባት ሆይ በኢየሱስ ስም ደም አይፍሰስ ከዚህ በላይ አባት ሆይ ምህረት ይሁን በጌታ በኢየሱስ ስም አባት ሆይ ምህረት ይሁን በጌታ በኢየሱስ ስም ማረን እግዚአብሔር አባት ሆይ በጎነት ይቅደምልን እግዚአብሔር አባት ሆይ
مهرتي يقدم لنا اغزابير اباتوي بمنم مكنيات سو اي موت اغزابير اباتوي لمنم مكنيات سو اي موت اغزابير اباتوي بغيتها بيسوس سم نمات انهالن بغيتها بيسوس سم ان لمنهالن بغونت يهون اغزابير هوي بغونت يهون اغزابير هوي اسكاون يفسسون دم يقربلن እግዚአብሔር እስካሁን የፈሰሰውን የሺዎች የሚሊዮኖች ደም ይቅርበለን ከዚህም በኋላ አይፍሰስ አባት ሆይ ክፋት አይሁን አባት ሆይ አመጻ አይሁን አባት ሆይ ራራልን አባት ሆይ ሰዎች መወያየት እንዲችሉ እግዚአብሔር ወይ ድፍረትና ጉልበት ስጣቸው መነጋገር እንዲችሉ አቅም ስጣቸው ፖለቲከኞች መነጋገር እንዲችሉ አቅም ስጣቸው ህዝቦች መነጋገር እንዲችሉ አቅም ስጣቸው መልካምነት በዚች ምድር ላይ ይሁን በኢየሱስ ስም እርቅና ሰላም እንዲሆን አባቶ እንማጸናሃለን ፋዘር የልባችን ሸክም ሁሉ ወደ አንተ ይዘን መተናል ጭንቀታችን ወደ አንተ ይዘን መተናል አብን የዘራንበትን ሁሉ ይቅርበለን አሜን አመጻን መዝራታችን ሁሉ ይቅርበለን አሜን ተንኮልና ሴራን ሁሉ ይቅርበል ጌታ ሆይ አሜን ፋዘርን ለምንሃለን አሜን ዛሬ ባንተ አምልኮ ስፍራ ሆነን እንማጸናሃለን አሜን ተቀደሰውን ስምህን በመንጠራበት ስፍራ ሆነን እንማጸናሃለን አሜን ምህረት ለኢትዮጵያ ይሁን መረት ለኢትዮጵያውያን ሁሉ ይሁን አሜን መረት ለኤርትራውያን ይሁን አሜን መረት ለሱዳን ለጅቡቲ ለሶማሌ ለኬንያ ይሁን አሜን ይሄን አከባቢ ጻጥ አድርገው እግዚአብሔር ሆይ አሜን አንድ ጊዜ ሪቫይቫል አስነሳባት ሆይ የሰላም ሪቫይቫል አሜን የመንፈስ ቅዱስ ሪቫይቫል አሜን የብልጽግና ሪቫይቫል አሜን አንድ ጊዜ ጌታ ሆይ ምስራቅ አፍሪካን ተመልከት ጌታ ሆይ በጎነት በዚህ ክልል ላይ ይሁን እግዚአብሔር ሆይ ቸርነት በዚህ ክልል ላይ ይሁን እግዚአብሔር ሆይ እጅህን አንድ ጊዜ አንቀሳቀስ እግዚአብሔር ሆይ እንለምንሃለን አሜን በጌታ በኢየሱስ ስም አሜን